ሰላም ሰላም ውድ ተማሪዎችና የዚህ ቻናል ተከታታዮች፣ ይህንን ቻናል ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁ እንዳትረሱ ያልኩኝ፣ ወደ ዛሬ ትምህርት ተገባለሁ። ዛሬ ትምህርታችን ናቹራል ሪሶርስ። ናቹራል ሪሶርስስ አር ኦከርስ ናቹራሊ ዊዝን ኢንቫይሮንመንት። የተፈጥሮ ሀብቶች ማለት በተፈጥሯዊ ሂደት ውስጥ የሚመጡ ወይም በተፈጥሯዊ ሂደት ውስጥ የሚፈጠሩ ናቸው። ዴይ አር ኢሴንሻል ፎር ሂማን ላይፍ። እነዚህ የተፈጥሮ ሀብቶች ለሰው ልጆች ህይወት በጣም አስፈላጊ ናቸው። ዘይ ሳቲስፋይ አወር ዋንትስ፣ የሰው ልጆችን ፍላጎት የሚያሟሉ ናቸው። ናቹራል ሪሶርስ ኢንክሉድ፣ የተፈጥሮ ሀብቶች በውስጡ የሚያካትት አንደኛ ፈርታይል ሶይል፣ ለም አፈር፣ ክሊን ዋተር፣ ንጹህ ውሃ፣ ሚኔራልስ፣ ማዕድናት፣ ዋይልድ ላይፍ፣ የዱር አራዊቶች፣ ቬጌቴሽን፣ የተፈጥሮ እጽዋቶች እንዲሁም የተለያዩ የኃይል አማራጮችን ይይዛል ማለት ነው። ኢነርጂ ሶርስ ስንል ለምሳሌ ፊውል ውድ፣ ዊንድ ኤነርጂ፣ ሶላር ኤነርጂ፣ ሃይድሮ ኤሌክትሪክ ኤነርጂ እነዚህ ይይዛል ማለት ነው። ታይፕስ ኦፍ ናቹራል ሪሶርስ፣ ሪኒውብል ሪሶርስ ኤንድ ነን ሪኒውብል ሪሶርስ። ሪኒውብል ሪሶርስ ኢዝ ሪፕሌስድ ኦር ሪጀነሬትድ። ሪኒውብል ሪሶርስ የሚባሉት ራሳቸውን መተካት የሚችሉ ወይንም ራሳቸውን ሪፕሌስ ወይም ሪጀነሬት ማድረግ የሚችሉ ናቸው ማለት ነው። ሪኒውብል ናቸው ማለት ነው። it is replaced resource over a short period of time በአጭር ሰዓት ወይም በአጭር ጊዜ ውስጥ ራሳቸውን መተካት የሚችሉ የተፈጥሮ ሀብቶች ናቸው። example vegetation እጽዋቶችን፣ soil አፈር፣ water ውሃ፣ wild animal የዱር አራዊትን፣ sunlight የፀሐይ ብርሃን እንዲሁም wind energyን ይይዛል ማለት ነው። ሁለተኛው non renewable resource የሚባሉት ናቸው። is called exhaustible or not regenerated ራሳቸውን መተካት የማይችሉ ወይንም አላቂ የሆኑ የተፈጥሮ ሀብቶች። አንዴ ከተጠቀምንባቸው ራሳቸው ለመተካት በጣም ብዙ ቢሊየን እና ሚሊየን ዓመታት የሚፈልጉ ናቸው። ስለዚህ እነዚህ እጽዋቶች፣ እነዚህ ሪሶርሶች ራሳቸውን የማይተኩ ናቸው ማለት ነው። ኢት ኢዝ ኖት ሪፕሌስድ ሪሶርስ ራሳቸውን የማይተኩ ናቸው። ኤግዛምፕል ሚኔራልስ ማዕድናትን መውሰድ እንችላለን ማለት ነው። ፍሮም ዶስ ሪሶርስ ዘ ፍርስት ዋን ኢዝ ናቹራል ቬጌቴሽን የተፈጥሮ ደን። ናቹራል ቬጌቴሽን ኢዝ አር ናቹራሊ ግሮውን ፕላንት ዊዝ አውት ሂማን ኢንተርቬንሽን። ደን ወይም ጫካ ማለት ወይም ናቹራል ቬጌቴሽን ማለት ተፈጥሯዊ ደን ማለት በተፈጥሯዊ ሂደት የበቀሉ እጽዋቶች ማለት ነው። በምንም አይነት ሁኔታ የሰው ልጆች እጅ ያልገባበት ማለት ነው። እጽዋቶች ሁለት ጥቅም አላቸው፣ ቀጥታ የሆነና ተዘዋዋሪ የሆነ። ቀጥታ የሆነ ጥቅማቸው ማለት እጽዋቶቹን ቆርጠን ለተለያየ ዓላማ ማዋል ስንችል ማለት ነው። አንደኛው ሰርቭ አስ ሶርስ ኦፍ ኤነርጂ፣ እጽዋቶች የኃይል አንዱ አማራጭ ናቸው ወይንም ለኢነርጂ ያገለግላሉ። ለምሳሌ ፊውል ውድ፣ የማገዶ እንጨት ወይንም ለከሰል ምርትነት ያገለግሉናል። ሁለተኛው ሰርቭ አስ ሶርስ ኦፍ ኢንዱስትሪያል ሮ ማቴሪያልስ፣ ለኢንዱስትሪያዊ ጥሬ ዕቃነት ያገለግላሉ። ለምሳሌ ገምስ፣ ማጣበቂያውስ፣ ለምበር፣ ነትስ ምሳሌ ይሆናሉ ማለት ነው። ሰርቭ አስ ሶርስ ኦፍ ኮንስትራክሽን ማቴሪያል፣ እጽዋቶች ለግንባታ የግንባታ ግብአቶች ናቸው። ሶርስ ኦፍ ኮንስትራክሽን ማቴሪያልስ። ሰርቭ አስ ሶርስ ኦፍ ፉድ፣ እጽዋቶች የምግብ ምንጭ ናቸው። ለምሳሌ ነትስ፣ ፍሩትስ ፍራፍሬያቸውን፣ ሮትስ ስራቸውን፣ ሊቭስ ቅጠላቸውን፣ ባርክስ እንዲሁም ቅርፊታቸውን ለምግብነት እንገለገልበት እንችላለን። ሰርቭ አስ ሶርስ ኦፍ ኢንካም፣ እንዲሁም እጽዋቶች የገቢ ምንጮች ናቸው። ገንዘብ የማግኛ አንዱ መንገድ ናቸው ማለት ነው። እነዚህ ዳይሬክት ወይንም ቀጥታ ጥቅም የሚሰጡን ናቸው ማለት ነው፣ ዛፎቹን ቆርጠን ማለት ነው። ኢንዳይሬክት ስንል ግን ዛፎቹ ሳንቆርጣቸው በተዘዋዋሪ ህይወት ላላቸው
ኦርጋኒዝሞች ምን ጥቅም ይሰጣሉ? እንዲሁም ህይወት የሌላቸው ነገሮች ምን ጥቅም አላቸው? ሬጉሌት ሎካል ክላይሜት ኮንዲሽን በአንድ ቦታ ያለው የአየር ንብረት የተረጋጋ ያደርገዋል። ያ ማለት ካርቦን ዳይኦክሳይድን በመሳብ ኦክሲጅን ህይወት ላላቸው ነገሮች ያቀርባሉ ማለት ነው። በአንድ ቦታ ላይ ከፍተኛ የሆነ የዛፍ ሽፋን ካለ ወይም ጫካ ካለ በዛ ቦታ ላይ ከፍተኛ የሆነ ዝናብና ከፍተኛ የሆነ የደመና ክምችት እንዲሁም ጥሩ የሚባል የአየር ሁኔታ ይኖረዋል ማለት ነው። ሜንቴን ዘ ባላንስ ኦፍ ኔቸር የአንድን ቦታ ወይም የተፈጥሮ ሚዛንን ይጠብቃሉ። ተፈጥሮ እንዳይዛባ፣ በጣም በረሃ እንዳይሆን ወይንም ለሰው ልጆች አኗኗር ምቹ እንዳይሆን መንገድ ይዘጋሉ ማለት ነው። ስለዚህ የተፈጥሮ ሚዛንን ይጠብቃሉ። ያ ማለት አፈሩን ለም ያደርጉታል፣ ዝናብ እንዲከሰት ያደርጉታል። ስለዚህ ባላንስ ይፈጥራሉ ማለት ነው። ሜንቴን ሶይል ፈርቲሊቲ ኤንድ ሬጉሌት ሶይል ኢሮዥን የአፈር ለምነት ይጠብቃሉ፣ እንዲሁም የአፈር መሸርሸርን ይከላከላሉ። አራት ሰርቫስ ሃቢታት ፎር ዋይልድ ላይፍስ የዱር አራዊቶች መኖሪያ ወይም መጠለያ ናቸው። ፕሮቫይድ ኤስቴቲክ ቫሊዩ ስነ ውበትን ወይንም መንፈስን ያረካሉ። አድስ ቢዩቲ ቱ ዘ ናቹራል ኢንቫይሮንመንት ለተፈጥሯዊ አካባቢ ውበት ይሰጣሉ ማለት ነው። ሁለተኛዎቹ የተፈጥሮ ሀብቶች ናቹራል ሪሶርሶች ደግሞ ዋይልድ አኒማሎች ናቸው። ዋይልድ አኒማልስ አር አኒማልስ ዊች አር ሊቭ ኢን ደ ናቹራል ቬጌቴሽንስ ኦር ኢን ወተር ቦዲስ ኦር ኢንሳይድ ሶይል። የዱር አራዊቶች አምስት ጥቅም አላቸው። አንደኛው ጥቅማቸው ሶርስ ኦፍ ፉድ የምግብ ምንጭ ናቸው። ሁለት ሶርስ ኦፍ ኢንዱስትሪ አሮማት የኢንዱስትሪ ጥሬ እቃ ግብአት ናቸው። ሶስተኛ ዴ አር ዩዝ ፎር ሳይንቲፊክ ኤንድ ኤጁኬሽናል ፐርፐስ ለሳይንሳዊ ምርምርና ለትምህርት ያገለግላሉ። ሜንቴን ዘ ባላንስ ኦፍ ኔቸር የተፈጥሮ ሚዛን ይጠብቃሉ። አንዱን እንስሳ ሌላውን በመመገብ ወይንም አንድ እንስሳ ሳር ይመገባል፣ ያ ሳር የተመገበው እንስሳ ደግሞ በሌላ ስጋ በል ይበላል። ይሄ የተፈጥሮን ባላንስ ወይም ኔቸር ይጠብቃል ማለት ነው። አድ ቢዩቲ ቱ ዘ ኢንቫይሮንመንት ተፈጥሮ ስነ ውበት ይጨምራሉ። ኤስቴቲክ ቫሊዩ መንፈስን ያደርጋሉ ማለት ነው። ሶርስ ኦፍ ኢንዲቪዥዋል ኤንድ ናሽናል ኢንካም የግልና የሀገርን ገቢ ያሳድጋሉ ወይንም የገቢ ምንጮች ናቸው ማለት ነው። እነዚህ አምስት ስድስት ነገሮች የዱር አራዊቶች ጠቀሜታ ይሆናል ማለት ነው። ሶስተኛው ኢምፖርታንስ ኦፍ ሚነራልስ ሚነራልስ አር ኢንኦርጋኒክ ኬሚካልስ ዛር ኤግዚስት ኢን ዘ አፐር ፓርት ኦፍ ኦር ኢን ዘ አፐር ሞስት ፓርት ኦፍ ክረስት። ሚኔራሎች ማለት ማዕድናት ማለት የተመሰረቱት ከኤለመንቶች ነው ወይም ከቁሶች ነው። ኤለመንት ሲደመር ኤለመንት ኮምፓውንድ ይሰጠናል። ያ ማለት ሁለት ኤለመንቶች ሪያክት ሲያደርጉ የሚፈጥሩት ነገር ኮምፓውንድ ይባላል። ሁለት ኮምፓውንዶች ደግሞ ሪያክት አድርገው የሚፈጥሩት ነገር ሚኔራልስ ተብሎ ይጠራል ወይም ማዕድን ተብሎ ይጠራል። ማዕድናት አምስት ጥቅም አላቸው። አንደኛው ሚኔራልስ አር ሮ ማቴሪያልስ ፎር ቫራይቲ ኦፍ ማኒፋክቸሪንግ ኤስታብሊሽመንት። ስለዚህ ሚኔራሎች የኢንዱስትሪ ሮ ወይም ጥሬ እቃ ናቸው ማለት ነው። ለምሳሌ አይረን፣ ብረት፣ ኮፐር እንዲሁም ቲን መውሰድ እንችላለን። እነዚህ በአንድ ቦታ ላይ የኢንዱስትሪ ግብአት ወይንም የተለያዩ ማኒፋክቸሪዎችን ለማቋቋም ያገለግሉናል ማለት ነው። ሳም ሚነራልስ አር ሶርስ ኦፍ ኤነርጂ አንዳንድ ማዕድናት ደግሞ የኃይል ምንጮች ናቸው። በፋብሪካ ውስጥ ያሉ ማሽነሪዎች ለማንቀሳቀስ የኃይል ምንጮች ናቸው። ለምሳሌ ኮል፣ የድንጋይ ከሰል፣ ፔትሮሊየም፣ ነዳጅ እንዲሁም ናቹራል ጋዝ የተፈጥሮ ጋዝ መውሰድ ይቻላል ማለት ነው። ሶስተኛ ሳም ሚነራልስ አር ዩዝድ ፎር ሜኪንግ ፈርቲላይዘር መዳበሪያ ለመስራት ያገለግላሉ። ሜኪንግ ፎር ፈርቲላይዘር ለምሳሌ ፎስፌት፣ ሰልፌት ኦር ሰልፈር፣ ፖታሽ እና ናይትሬት ናቸው። አራተኛው ሳም ሚነራልስ አር ዩዝድ ዳይሬክት አስ ማቴሪያልስ ኢን ቢልዲንግ ኮንስትራክሽን አንዳንድ ማዕድናት ደግሞ ለግንባታዎች
የተለያዩ ግንባታዎች ለመዘርጋት ግብዓት ናቸው። ለምሳሌ መንገድ እንዲሁም ህንፃ ለመገንባት ማዕድናት አስፈላጊ ናቸው። ለምሳሌ ላይምስቶን፣ ማርብል፣ ግራናይት እንዲሁም ክሌይ ናቸው። አምስተኛው ሳም ሚነራልስ አር ዩዝድ ፎር ቦዝ ኤስቴቲክ ኤንድ ኦርናመንታል ፐርፐስ። አንዳንድ ማዕድናት ደግሞ ለስነ ውበት እንዲሁም ራስን ለማስጌጥ ያገለግላሉ ማለት ነው። ለምሳሌ ሲልቨር፣ ብር እንዲሁም ፕላቲኒየም መውሰድ ይቻላል። ሲልቨር ሰዎች ብርን ይገዙታል፣ እጃቸው ላይ አንገታቸው ላይ ሊያረጉት ወይም ለስነ ውበት ማለት። ፕላቲኒየም የሳንቲም ገንዘቦችን ለማምራት ያገለግለናል። ዳይመንድ ኤንድ ጎልድ ሳም አዘር አር ዩዝ ፎር ኦርናመንታል ሚነራልስ ይሆናሉ ማለት ነው። በመጨረሻ የምናየው አራተኛው ኢምፖርታንት ሶይል ይሆናል። ዋት ኢዝ ሶይል? ሶይል ኢዝ ኤ ሉዝ ማቴሪያል ኮምፖዝድ ኦፍ ኦርጋኒክ ማተር ኢንኦርጋኒክ ኤንድ ኤር ኤንድ ዎተር። ስለዚህ አፈር ብለን የምንጠራው ነገር በውስጡ አራት ግብዓቶች አሉት። አንደኛው ኦርጋኒክ ማተር ነው። ኦርጋኒክ ማለት ሂውመስ ማለት ነው። ህይወት ያላቸው ኦርጋኒዝሞች ከሞቱ በኋላ ይበሰብሳሉ። ያ ብስባሽ ኦርጋኒክ ማተር ይባላል። ሁለተኛው ኢንኦርጋኒክ ነው። በውስጡ የሚይዛቸው ሚኔራሎች ወይም ማዕድናት ማለት ነው። በውሃ የሚሟሙ የሚችሉ ወይም ማይሟሙ ማለት ነው። ሶስተኛው ኤር ነው፣ አየር። አራተኛው ውሃ ይሆናል። ስለዚህ ማንኛውም አፈር በውስጡ እነዚህ አራት ግብዓቶችን ይይዛል ማለት ነው። እነዚህ ግብዓቶች ለእጽዋቶች እድገት ከፍተኛ የሆነ ሚና አላቸው። ከነዚህ ውስጥ አንድ ከጎደለ ማንኛውም አፈር ፍሬ ማፍራት አይችልም ማለት ነው፣ ወይንም እጽዋቶችን ማብቀል አይችልም ማለት ነው። አፈር ሶስት አይነት ጥቅሞች አሉት። ሶይል ኢዝ ሶርስ ኦፍ አግሪካልቸር፣ የግብርና መሰረት ነው። ወር ኢት ሰርቭስ ፕራይመሪ ኒውትሪንት ቤዝ ፎር ፕላንትስ። አፈር የመጀመሪያው የእጽዋቶች የማዕድናት ግብዓት ነው ማለት ነው። እጽዋቶች ምግብ የሚያገኙት መጀመሪያ ከአፈሩ ነው ማለት ነው። ታይፕ ኦፍ ሶይል ኢዝ ዩዝድ ፎር አግሪካልቸር ቫሪ ዊዝ ሪስፔክት ቱ ዘ ስፒሺስ ኦፍ ፕላንት አር ካልቲቬትድ። ስለዚህ አፈር መጀመሪያ የሚያገለግል ለአግሪካልቸር ወይም ለግብርና ያገለግል። ሁለተኛ ሶይል ሪሶርስ አር ክሪቲካል ቱ ዘ ኤንቫይሮንመንት። ሶይል ሪሶርስ ለኤንቫይሮንመንታችን በጣም አስፈላጊ ነው፣ እንዲሁም ለምግብ ምርት አስፈላጊ ነው። ሶይል ፕሮቫይድስ ሚነራልስ ኤንድ ዋተር ቱ ፕላንትስ። አፈር ለእጽዋቶች ማዕድናትና ውሃን ያቀርባል። ሶይል አብዞርብስ ሮም ሬን ዋተር ኤንድ ሪሊዝ ኢት ላተር። አፈር የዘነበውን የዝናብ ውሃ ይመጣል፣ እንዲሁም ዝናቡ ካለፈ በኋላ ሪሊዝ ወይም ይለቃል፣ ያተነዋል ማለት ነው። ደስ ፕሪቨንቲንግ ፍለድስ ኤንድ ድሮት። በዚህ ምክንያት አፈር ጎርፍንና ድርቅን ይከላከላል። ሶይል ክሊንስ ዘ ዋተር አስ ኢት ፐርኮሌት ትሩ። እንግዲህ አፈር አንዱ ጥቅሙ የከርሰ ምድር ውሃ ወይም የጉድጓዱ የከርሰ ምድርን ውሃ ከመሬት በታች የሚገኙ በፕላስቲክ ታሽጎ የሚሸጡ ውሃዎችን ያጣራል ማለት ነው። በምን አይነት መንገድ? ዝናብ ሲዘንብ አፈሩ ይመጠዋል። የመጠጠው ውሃ ወደ ታች በወረደ ቁጥር ውሃው የጠራ ኩልል ያለ ይሆናል ማለት ነው። ሶሊስ ሀቢታት ፎር ሜኒ ኦርጋኒዝም። አፈር ለብዙ ማይክሮ ኦርጋኒዝሞች በአይናችን ለማይታዩ ጥቃቅን ነፍሳት መኖሪያ ነው። ሶስተኛው ባዮሎጂካል ኮምፖነንት ኦፍ ሶይል ኢዝ ኤክስትሪምሊ ኢምፖርታንት ፎር ካርበን ሲንክ። ሶስተኛው ጥቅም አፈር አለማችን ላይ ያለውን የካርበን አማውንትን አብዞርብ ያደርጋል ወይም ይመጣል ማለት ነው። ኢቨን ኢን ዴዘርት፣ በረሃ ላይ ቢሆንም አፈር ውስጥ ባክቴሪያ፣ ሊችን እንዲሁ ሞስ የሚባሉ ኦርጋኒዝሞች አሉ። እነዚህ ምን ያደርጋሉ? ካፕቸር ሲግኒፊካንት አማውንት ኦፍ ካርበን ባይ ፎቶሲንቲስ። ፎቶሲንተሲስ ለማካሄድ ካርበኑን አብዞርብ ያደርጋሉ ማለት ነው። ሪስቶር ዘ ወርልድስ ሶይል ኩድ ኦፍሴት ሰም ኦፍ ሂውጅ ኢንክሪዝ ኢን ግሪንሃውስ ጋዝስ ዊች ኢዝ ኮዚንግ ግሎባል ዋርሚንግ።
ስለዚህ ዓለማችን ላይ ግሎባል ዋርሚንግ ወይንም የዓለም ሙቀት መጨመር የሚያመጡ ጋዞችን አብዞርብ ያደርግልናል ማለት ነው። ስለዚህ ናቹራል ሪሶርሶች በሁለቱም ክፍላቸዋል ማለት ነው። ሪኒውብል ኤንድ ነን ሪኒውብል። ቀጣይ ያለውን ሰመራይዜሽን እንድትከታተሉት ጋብዛችኋለሁ። ቴንክ ዩ።